Hey guys, ቃል ኪዳን ነኝ እንደምን አላችሁ እንኳን ወደ ቃል ኪዳን ቪዲዮ ሰላም መጣችሁ ያው እንግዲህ ሁለተኛ ቪዲዮ በዚህ ጀምሬያለሁ ሁላችሁም እንግዲህ ሰብስክራይብ ላደረጋችሁኝ አመሰግናለሁ ከልብ አመሰግናለሁ ኮሜንት ላይ ሰጣችሁኝ በርቺ ላላችሁኝ አመሰግናችኋለሁ ያው እንዳልኳችሁ ቪዲዮ ያው አቆይቻለሁ ምክንያቱም ትንሽ በማል ጉንፋን ነገር ይዞኝ ነበር አሁንም በጣም አልለቀቀኝም ግን ቢሆንም ያው እንግዲህ በድጋሚ መጥቻለሁ ማለት ነው ስለዛ ብዙዎቻችሁ ኢንስታግራም ላይ እንደነገራችሁ በርቺ በጣም ደስ ይላል አስተያየት ለሰጣችሁ ጥያቄ ለጠየቃችሁ በጣም አመሰግናለሁ ሁላችሁንም አሁን ደግሞ ወደ ሌላ ቪዲዮ እንሄዳለን ማለት ነው ያው የዛሬ ቪዲዮ የሚሆነው ከርሊ ዊግ ነው ዛሬም ዊጉ ትንሽ ግን ከዛኛው ዊግ ለየት የሚል ነው ይሄኛው ዊግ ትንሽ የሆነ ምን አይነት ይመስላል መሰላችሁ እንዴት ነው በጣም ከደድ ያለ ፀጉር ከርሊ ዊግ አለ አይደል ልክ እንደሱ አይነት ዊግ ነው የሚመስለው በጣም ያምራል ማለት እኔ ወድጄዋለሁ እንግዲህ እኔ ወደድኩትን ነው ብዙ ጊዜ ማሳያችሁ ስለዛ ዛሬም በጣም የወደድኩትን ዊግ ነው ማሳያችሁ በጣም ተወዱታላችሁ ተስፋ አደርጋለሁ ስለ ዊጉ ደግሞ ስነግራችሁ ያው ብዙ ጊዜ ብዙዎቻችን ዊግ ሲባል ያው ብዙ ጊዜ የምናየው ብሩ ነው ስለዛ እኔም ከብሩ ጀምራለሁ ማለት ነው እሺ የዛሬው ዊጋችን 26 ብር ከ99 ሳንቲም ኢቤይ ላይ ነው ያለው ያው በጣም አሪፍ ነው ዊጉ አክቹአሊ በጣም አሪፍ ነው ዋጋው ብዙ ከባድ የሚባል አይደለም ማለት ነው እና ዊጉ ሺፒንግ ነው ትንሽ ጊዜ ኢቤይ ላይ አንዳንዴ የሚያስጠላው ሺፒንግ ላይ 7 ብር ከ85 ሳንቲም ይላል እና ትንሽ ሺፒንግ ይወደዳል ያው እንግዲህ ምንም ማድረግ አይቻልም ግን በሌላው ሳይት ከፈለጋችሁ ትንሽ አይ ቲንክ በ3 ብር ነው በ4 ብር ልዩነት አለ ግን ይቆያልኝ የኢቤይ ደግሞ ደስ የሚለው ነገር በ4 ቀን ውስጥ ነው የሚመጣው በጣም ፈጣን ነው ማለት ነው የትም ቦታ ላይ ብትሆኑ አሮኖ እንግዲህ አሜሪካን ውጭ ላላችሁ ሰዎች አላቅም በስንት ጊዜ እንደሚደርስ ግን እኔ ያለሁበት ቦታ ላይ በ4 ቀን ውስጥ ነው የደረሰው ማለት ነው ስለዛ ፈጣን ነው ማለት ነው ከለር እኔ ገዛሁትኝ አንድ ነው ብላክ ይላል ማለት ነው አንድ ብሉ ብላክ ይላል ያው ብላክ ከለር ፈልጌ ነበር ስለዛ ያው ብላክ ከለር ገዝቻለሁ ሌሎቻችሁ ግን ብዙ አይነት ከለሮች አሉት እና በሌላ ቪዲዮ ግን ብዙ ኦኬ ዊጉን እንደምታዩት የኔ ይመስላል አንዳንዱ ትንሽ መቆረጥ ያለባቸው ዊጎች አሉ ግዝቻውን ከብት ደረግ አሪፍ ነው ማለት ነው
ያው ሲነጫጭባችሁ መቁረጥ አለባችሁ ማለት ነው። አንደኛው እንደዚህ ብናደርገው ማለት ነው። ይሄን ይመስላል። እቺ ነገር ፋሽን ትብላለች መሰለኝ እንቀለቀለች። ኦኬ አክቹዋሊ ቢጉን አያችሁ በጣም ረጅም ነው። ስለዚህ ትንሽ እንደፈለጋችሁ አድርጋችሁ እናንተ እንደተመቻችሁ ማድረግ ትችላላችሁ። እኔ እቺንም ትንሽ ቆርጣታለሁ። ያቺን ትንሽ ታስፈልጋታለች። ያ ይሄን ይመስላል ማለት ነው። እና በመቀጠል በሻጤ በማድረግ ማለት ነው እናየዋለን ማለት ነው። ሻጤ ኦኬ እሺ በሻጤ እንደፈለግን ራሳችን ደስ ባለን ስታይል እናደርገዋለን ማለት ነው። እኔ ያምራል ብዬ እንደማስበው አድርጌ ያሳያችኋለሁ ማለት ነው። እስኪ እቺ ነገራ ወደ ጎን ምናምን ልሞክራት እንደዚህ በማድረግ እቺ ነገራ ማለት ነው። ኦኬ በዚህ በኩልም አክቹዋሊ ፀጉር እንደዚህ ማድረግ ነው ደስ ይለኛል። ትንሽ ዊጉ በዝት ያለ ነውና መቀነስ ትችላላችሁ እንደራሳችሁ ማለት ነው። እቺኛው ምን ታደርጉታላችሁ እዚች ጋር ጎንና ጎኑ በዊጉ ራሱ ማለት ነው ሻጤ ማድረግ ማስፈልጉ ከሆነ በዊጉ ትሰሩታላችሁ። አንድ ሁለት ይዛችሁ ማለት ነው። ሁለቱ ጎንና ጎን ያለው ማለት ነው። ከዛ እንደዚህ መሆን ይችላል። እንደዚህ መሆን ይችላል ማለት ነው። እና እኔ እንደዚህ ወድጄዋለሁ። እናንተ ግን እንደፈለጋችሁ አድርጋችሁ እናንተ እንደተመቻችሁ መልበስ ትችላላችሁ፣ ማድረግ ትችላላችሁ። ያው አመሰግናለሁ ሁላችሁም አብራችሁኝ አብራችሁኝ ስለሆናችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቃል ኪዳን ነኝ።